አሁን ይሄ ዘንዶ የማው በኢትዮጵያና በኤርትራ መካከል የተኘ ዘንዶ ነው። በሁለቱ በኩል በኤርትራና በኢትዮጵያ በከባድ እልቂት እንዲሆን በሁለቱ በኩል ደም ይጠጣፈንቷል ይሄ ዘንዶ። ከዛ ይነሳል፣ ወደ አፋር ይሄዳል፣ ወደ አማራ ክልል ይገባል፣ ወደ ወለጋ ይገባል። ብዙ ህዝብ ሊያጭ የተነሳ ዘንዶ ነው። ብዙ ህጻናቶችን ለማብላት፣ እናቶችን ለማብላት፣ ወጣቶችን ለማብላት የተነሳ ዘንዶ ነው። ጸሎ ሀገር ስትኖር ነው እኛ የምንኖር። ሀገር ስትቀጥል ቤተክርስቲያን ትቀጥላለች። ሀገር ስትቀጥል ወንጌል ይቀጥላል። ለሀገራችሁ ጸልዩ። ወደ ማልቀጠም ሊገባ ይሞክራል፣ ግን እንዳይገባ ቤተክርስቲያን የምጸልዩ ጸሎት ጋርዶታል። አይዋሉ እናቶች የሚጮህ ጨዋት፣ አባቶች የሚጮህ ጨዋት፣ ምስኪኖች የሚጮህ ጨዋት፣ ያ ዘንዶ ወደ መሀል ከተማ እንዳይገባ ተከልክሎ አይዋል። አሁን ይሄ ዘንዶ የማው በኢትዮጵያና በኤርትራ መካከል የተኘ ዘንዶ ነው። ማው በሁለቱ በኩል በኤርትራና በኢትዮጵያ በከባድ እልቂት እንዲሆን በሚቀጥሉ አይዋሉ። በሁለቱ በኩል ደም ሊጠጣ ፈልጓል ይሄ ዘንዶ። ከዛ ይነሳል፣ ወደ አፋር ይሄዳል፣ ወደ አማራ ክልል ይገባል፣ ወደ ወለጋ ይገባል። ብዙ ህዝብ ሊያጭ የተነሳ ዘንዶ ነው። እግዚአብሔር ይስበረው ነው ይሰበር ሞት ባካችሁ በደንብ ስሙ። በሚቀጥለው ጊዜ ከባድ አደገኛ እልቂት እንዲሆን በኢትዮጵያና በኤርትራ መካከል ከባድ እልቂት እንዲሆን ብዙ ህጻናቶች ለማብላት፣ እናቶችን ለማብላት፣ ወጣቶችን ለማብላት የተነሳ ዘንዶ ነው። ጸሎ በጣም በመንፈስ ላይ ከብዷል። 2016 ድቅድቅ ጨለማ እንደሆን በየስፍራ ላይ በየጓዳ ላይ በየቀያስ ላይ ሬሳ ብቻ እንደሆን ደም ሊያፈስ የተነሳ መንፈስ አንድ እንም መንፈስ እንምታ። ሀገር ስትኖር ነው እኛ የምንኖረው። ሀገር ስትቀጥል ቤተክርስቲያን ትቀጥላለች። ሀገር ስትቀጥል ወንጌል ይቀጥላል። ለሀገራችሁ ጸልዩ። ከባድ አደገኛ መንፈስ አየዋለሁ። አደገኛ እልቂት እንደሆን አደገኛ መቆም የማይችል ወጣቶች ተጭኖ ተጭኖ ሲሄዱ አያሉ፣ ታፍኖ ሲሄዱ አያዋሉ። አንድ ወጣት እንዳይቀር ለዚህ ውጊያ ተብሎ አንድ ወጣት እንዳይቀር ተጭኖ ሲሄድ አያሉ፣ ግን የሄደ ወጣት አልተመለሰም። እዛ ግስባላ አያዋሉ። በመንፈስ የአባቶቻችን አምላክ የሙሴ አምላክ፣ የኤላስ አምላክ፣ የኤልስ አምላክ፣ የእስጢፋኖስ፣ የኤርምያስ፣ የእስያስ አምላክ በቃ ይህ ውጊያው በቀናል። አመቱን በተስፋ ስንጠባበቅ ኃይሉን አድሶ የተነሳ መንፈስ ዛሬ ይሰበር። አሜን፣ ይሰበር። ዛሬ 2016 አንደኛ ወር ቀን 16 ላይ ይህን ድምፅ እሰማለሁ። እኔ አስፈረኝ። ብዙ ቤተ ክርስቲያንን ለማዝጋት በኢየሱስ ስም ጌታው ጣልቃ ገባ። አሜን፣ ጣልቃ ገባ። አሜን፣ በኢየሱስ ስም ጣልቃ ገባ። ሌላ እንድበላ አልፈልግም። አምላክ ሆይ ጣልቃ ገባ በኢየሱስ ስም። ይህ አውሬ መንፈስ የታረደ ይሁን። ይህ አውሬ መንፈስ የታረደ ይሁን። ውስጥ የተኘ ዘንዶ ይታረድ። ውስጥ የገባ ዘንዶ ይታረድ። ይታረድ። ጸልዩ፣ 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 ጸልዩ። ዘንዶ አየዋለሁ። ጸልዩ። ደም አፍሳሽ ዘንዶ ነው የማየው። በሶስት አቅጣጫ የምነሳ ነገር አለ። መቆመ የሌላ ዛሬ በኢየሱስ ስም የተመታ ይሆን። አተመንጩና አሜን በለኛተ ሙሉ በሙሉ አንድ ሰፈር ሲጠፋ ያለው በዛ የአንድ ከተማ መታሰባ ሲጠፋ ነው ማው።
እንደዚህ ከተማ ነበርኩ የለችም እንድባል ኢትዮጵያ ውስጥ ማለት ነው ውጭ ሀገር እንዳይመስል ዛሬ በኢየሱስ ስም እንደሰማታ እጃችሁ ከፍ አድርጉ እባካችሁ እጃችሁ ከፍ አድርጉልኝ ጸልዩ አኔ መንፈስ ለካብዱብኛ እጃችሁ ከፍ አድርጉ ጌታ ሆይ ለሞት ይሄ መንፈስ ለሞት ነው ካንግራችን ለሞት ነው ይነቃል ማለት የህፃናቶች አምላክ የአባቶች አምላክ የእናቶች አምላክ ጓዳ ላይ የሚያለቅሱ በቅድስና የሚኖሩ እናቶች አሉ። በቅድስናቸው የናፈቁ ቀናቸው የናፈቁ የኔ ጊዜ መቼ ነው ያልክ ሰን የጠባበቁ አንሩ ጻድቃን አሉ። ስለነሱ ላይ እንን ዘንዶ አጥተሳየን መክላሳየን አንድ ሰፍና ነው ይበለኝ ይነቃል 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 ጌታ በብዙ ነገር ተናገረኝ ብዙ ነገሮች ተፈጽሟሉ አንደዚህ ያጋራው መልእክት ገናው ዛሬ በጣም አስገደደኝ ጌታው ጦርነት አልናፈቀንም ይናፈቀን ማራፊያ ነው ናፈቀን ራባል ናፈቀንም ይራፈቀን ጥጋብ ነው ናፈቀን ድርቀል ናፈቀንም ይናፈቀን ጌታ በረከት ነው ልምላሜ ነው ናፈቀን በክርስቶስ ኢየሱስ ደም ዛሬ ተነቀላዩ ጃቱ ወደ ሰሜን ወደ ደቡብ ወደ ምስራቅ ወደ ምዕራብ ያረጋችሁ ከፍ ያረጋችሁ ጸልዩ የእግዚአብሔር እጅ እንዲቀድም ባራቱ አጣጫ ላይ እግዚአብሔር ክንድ እንዲከም እግዚአብሔር እምን እንዲያስቆም እጥቃን እንዲከልናት እግዚአብሔር ፕሮግረስ እንዲከልል በቃ የእግዚአብሔር እጅ እንድትቆጣጠር አሁን ጸልዩ ጸልዩ እየጠራች ጸልዩ እባክህ ጸልይ እባክህ ጸልይ ሀገር ሲቀጥለን ዘምትቀጥለው አው ጻይ የተሰበረ ይሆን አይቻለህ ታረደ ይሆን ዋ 2016 ጌታ የናፈቀኝ ታላቅ ወንጌል ብራን ይጀመጓዝ ነው የናፈቀኝ አሊ ናብራማ መላክ ከመኮ በቀይ ባቃልኩ እዚህ በፊት በእንልታ መድሩታ አክል ዳማ የሆነች ይበቃል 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 ጌታ ኢየሱስ ሆይ ይበቃል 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 የደም አፍሳሽ መንፈስ ይዘንብ የመጣ ከውጭ ሀገር ነው የመጣ ምግርማች ኢትዮጵያን በውጋ ለማጥፋት ማለት በሌላ አልቻለንም በምንም አልቻለናትም ስለዚህ አሁን በውጋ ሜዳ እናደርጋለን ብሎ የተነሳ መንፈስ ነው ይሄ መንፈስ በውጋ በውጋ እንመታታለን ምድረ በዳ እናደርጋታለን ብሎ የተነሳ ኤርትራ መንግስት አንተ ጀምር እኛ አለን ከንተ ኳላ ብሎ ሶስት ኳላ ላይ ተሰለፈ መንግስታቶች አለው ጀምሪ ኢትዮጵያ ሜዳ እናደርጋታለን ምድረ በዳ እናደርጋታለን ብሎ በብዙ መንገድ ጋባን ግን አልቻለንም እኛ አለን ብሎ ኳላ የተነሱ አራት መንግስታቶች አለው ሳራ ያተገለበጣ ይሆን አሪ ቸለ ተፈደ ይሆን
እንም በመላለም የምሰማኝ በዚህ ጸሎት እንድትተባበር ፈልጋለሁ።